እስቲ ስለ ዩስ ቪዛ አንዳንድ ነገር ልበላቸው እና የተጠየቋቸው ጥያቄዎች ምን አይነት ነበሩ እንዴት ነው በአጭር ሊትራ በሁለት ደቂቃ ነው እንዴት ምን አይነት ቴክኒክ ነው የተጠቀምኩት ልንገራችሁ በመጀመሪያ ግን ይህን ከመንገሪ በፊት ዩስ ኤምባሲ ቪዛ ወይም ደግሞ ቪዛ ኦፊሰሮች ምንድን ነው ማወቅ የሚፈልጉት የሚለውን ማወቅ አለብን መጀመሪያ ሁለት ነገር ነው ማወቅ የሚፈልጉት አንደኛ እናንተ ትምህርታችሁን ተደረሳችሁ ወደ ሀገራችሁ ተመላሽናችሁ ወይ ትመለሳላችሁ ወይ የሚለውን ከእናንተ ኢንፎርሜሽን ተጠቅመው ለመወሰን ማለት ነው ሁለተኛ ደግሞ እዛ አሜሪካ ውስጥ ለመማር ፋይናንሽል አብሊቲ ያላችሁ ወይ ላይ የፋይናንሽል አቅሙ ያላችሁ ወይ የሚለውን ማውቀም የሚፈልጉት ሁለቱን ነገር ነው ማውቀም ይፈልጉት በቃ እናንተ ታዲያ ምን ማድረግ ነው ያለባችሁ ማለት ነው እነዚህን ሁለቱን ነገሮች እንዲወስኑ የሚያደርጋቸውን ኢንፎርሜሽን በተሻለ አጋጣሚ ፕሮቫይድ ለማድረግ መጣን ነው ሶ የመጀመሪያው እነሱ በዛ በሁለት ደቂቃ ውስጥ ወይም በሶስት ደቂቃ ውስጥ አስፋስት ስ ፖስብል እናንተን ከሁለቱ ቦክስ ውስጥ አንዱ ውስጥ ማድረግ ነው ወይ ሪጀክት ወይ አክሴፕት ማድረግ ነው የነሱ ጥረት ማለት ነው ባገኙት አጋጣሚ ላይ እያንዳንዱ ኢንፎርሜሽን ወደ አንዱ ካታጎሪ ነው የሚከቱት ወይ ተመላሽ ነው ወይ ላይ እዛው ሊቀር ነው ማለት ነው የሚለውን ለማወቅ ወይም ደግሞ አብሊቲ ያለው ወይለው ስለዚህ ሁለቱ ነገር ነው ብያቸዋሉ የዩስ ኤምባሲ ኤፍ1 ቪዛ ሰው እኔ የተጠይቁት ምን አይነት ጥያቄ ነው አንደኛ ልክ እንደመጣውኝ ቆመ ይ ምናምን አለኝ ከዛ በኋላ ለምደ ትሪኒቲ ኮሌጅን የመረጥከው ነው ያለኝ ይሄኛው ለየትኛው ካታጎሪ ነው የሚገባው ትሪኒቲ ኮሌጅን የመረጥከው የሚለው ተመላሽ ነኝ ወይ የምር ነ ትምህርቱን ፈልጌ ነው ወይ ሄድኩ ያለሁት ስለ ዩኒቨርሲቲ ዩኒቨርሲቲ ራሱ አውቃለሁ ወይ ምናልኩ ኔ ትሪኒቲ ኮሌጅ ሲለኝ እኔ ደግሞ የመለስኩት መልስ ምን አይነት ነው ሁለተኛው ካታጎሪ የፋይናንሻል አቢሊቲ ወደሚለው አመጣውት ማለት ነው ማንሰር ወዝ አንደኛ ትሪኒቲ ኮሌጅ ፋይናንሻል ኤድ አሪፍ ፋይናንሻል ኤድ ፕሮቫይድ ስላደረገልኝ ሁለተኛ ደግሞ መውሰድ የምፈልገውን ኮርስ ስ ምፒተር ሳይንስ ስላለውና አሪፍ ምፒተር ሳይንስ ፕሮግራም ስላለውን ብዬ ተናገርኩኝ ማለት ነው ስለዚህ ኦ ሰውየው ምን ያለው ኦ ስኮላርሺፕ አለ ኦኬ አለ ቼክ አረገ ኦኬ ፋን ፉል ስኮላርሺፕ እንዳለ ቼክ አረገ ዲስ አሁን በቃ ወደ ያደላ ነው ማለት ነው ወደ አፕሩቭ ወደ ማረግ ዘን ቀጣይ ላይ ምንድነው የጠየቀኝ ፕላን ምንድን ነው አለኝ ከተመረክ በኋላ ፕላን ምንድነው አለኝ ፕላን ምንድነው ሲለኝ ወደ ኢትዮጵያ ተመለሽ ስታርታፕ ምናምን ክሬት ወደ ማረግ ምናምን በሳተፍ እንደዛ ነው ፕላን ያልኩት ዘን ወዲያው ለ ለ ለኛው አይ ቲንክ በዚክሊ ሁለት ነው የጠየቀኝ ማለት ነው